የደቡብ ክልል እርሰ መስተዳደር ተስፋ ይገዙ በወላይታ ዞን ባይራ ኮሻ ወረዳ ጋሌ ዋርኮ ቀበሌ በሚገኘው ጋሌ ዋርጎ የትውልድ አካባቢያቸው የኪንዶ ኮሻ ምርጫ ክልል ጣቢያ ድምጻቸውን ሰጥተዋል ምክትል እርሰ መስተዳደሩ ተስፋ ይገዙ እንዳሉት የክልል አደረጃጀትን ለመወሰን እየተካሄደ የሚገኘው የህዝበ ውሳኔ ምርጫ የዜጎችን ዲሞክራሲያዊ ተሳትፎና ልምምድ የሚያጎለብት ነው ብለዋል የምርጫ ሂደቱ በሰላማዊ መልኩ እየተከናወነ በመሆኑ መራጮች ከማለዳ ጀምሮ ተሰልፈው ድምጽ ሰጥተዋል ብለዋል የክልሉ ተወላጅ በተወለድኩበት አካባቢ ተገኝቼ የራስን ድምፅ ሰጥች ያለው ሂደቱ ፍጹም ሰላማዊ ነው ከዚህ የምንረዳው በተለያዩ ጊዜያት መዋቅሮች ይደራጃሉ ሲደራጁ የህዝብ መሪዎች አመራር ምንባል ሰዎች በተለያዩ ሁኔታዎች የምንወስንበት እንጂ በራሱ ድምፅ ህዝቡ የሚወስንበት እንብዛም የተለመደ አይደለም በሌሎች አካባቢዎች ብኖርም በዚህ አካባቢ አሁን ነን ተገኝቼ በመራትኩበት አካባቢ ህዝቡ ይህን ሁኔታ ተረድቶ የዚህ ታሪክ አካል ለመሆን የምርጫ ሂደቱን በሰላማዊ መንገድ በሰልፍ እንግዲህ በትግስት ጠብቆ ድምፁን እየፈለገውን በመምረት ድምፁን እየሰጠ ያለበት ሁኔታ ነው የተገነዘብኩት ም በዲሞክራሲያዊ መንገድ የክልል አወቃቀር ለመወሰን እየተካሄደ በሚገኘው ምርጫ ህዝቡ የነቃ ተሳትፎ በማድረግ ላይ መሆኑን መመልከታቸውንም ተናግረዋል የምርጫ ጉዳይ በካርድ ብቻ መወሰን እንዳለበት በህዝቡ ዘንድ ግንዛቤ በመያዙ የድምፅ አሰጣጥ ሂደቱ ዲሞክራሲያዊ መሆን ችሏል ነው ያሉት በነቂስ ወጥቶ የምርጫ ካርድ ወዝዷል። በምርጫ ሂደት በቅስቀሳ ወቅት በነበሩ ምልክቶችን በአግባቡ በመረዳት የራሱን የመምረጥ መብቱን ተጠቅሞ ድምጽ እየሰጠ ያለበት አጠቃላይ ሂደቱን ስናይ የእያንዳንዱ ሰው ድምጽ ዋጋ እንዳለው የራሱ የግል ተሳትፎ ለትልቁ ውሳኔ እንደ አንድ ጉዳይ ተደርጎ እንደሚወሰድ እና አንድ ድምፅ እንደማይናቅ ቀጥሎ ባለው ሂደትም የሱ ተሳትፎ ወሳኝ እንደሆነ የሚረዳበት ጠቅለል ተደርጎ ሲታይ የዲሞክራሲ ሊማምዱ እየጎለበተ የሚሄድበት ከዚህ የሚገኘው ደግሞ የባለቤትነት ስሜትም በከፍተኛ ደረጃ እያደገ ያለበት ሁኔታ ነው ማየት የምንችለው ድምጽ ሲሰጡ ያገኘ ናቸው መራጮችም የድምፅ አሰጣት ሂደቱ ሰላማዊና ዲሞክራሲያዊ በሆነ መልኩ እየተከናወነ መሆኑን ተናግረዋል የክልል አደረጃጀትን ለመወሰን እየተካሄደ በሚገኘው በዚህ የህዝበ ውሳኔ ምርጫ ይጠቅመናል በሚሉት አማራጭ ላይ ድምጻቸውን በነጻነት እየሰጡ መሆኑን ገልጸዋል የራሳቸውን ወረፋ እየጠበቁ ለመንግስታችንና ለህዝባችን አልፎም ተርፎ ለነገ ለልጆቻችን ጭምር ይበጀናል የሚሉትን ነገር እየመረጡ ያሉበት ሂደት አለ ያሁኑ ምርጫ ልብን የሚያሳርፍ ደስ የሚል በእንዲ አይነት ሂደት ከቀጠለ ደግሞ ሰላም እንደሚወርድ ለመንግስትም ለህዝብም ለአገርም ለከተማም ለጌል ሊመጣላለው ቱልድም ጭምር አስተማሪ የሆነ ምርጫ እንደሆነ ተመልክቻለሁ የምርጫ ሁኔታ በጣም ደስ የሚል ነው እግዚአብሔር ይመስገን ሰፈሩም በጣም ሰላም ነው ምርጫው ከታቀደበት እስካሁን መቼ ይደርሳል ቀኑ ያልን በጣም በጉጉት እየጠበቅን ነው አሁን እግዚአብሔር በሰላም ቀን ሰፈርም ሰላም ነው ምንም እንከን ያለበትም